Hello, Baro Technologies. In this lecture, Zari and Zalachi will talk about machine learning and machine learning. In this lecture, introduction, types of machine learning, advantages of machine learning, disadvantages of machine learning, application area, machine learning process, and conclusion. First, introduction and definition of machine learning. Machine learning is a subfield of artificial intelligence and subfields. Focus matter good. Algorithm which start learning from data without explicit programming then focus matter go and as explicit program nacho program which write instruction and go rule the computer you want to task perform matter go nacho and as again machine learning man nacho again without explicit program no miss our man and as machine learning man nacho there are such you know various application nacho such as the requirement system fraud detection and autonomous vehicle የምትጠቀምባቸው ቴክኖሎጂዎች ናቸው ማሽን ለርኒንግ አልጎሪዝሞች በመናይበት ጊዜ ለምሳሌ ፈርስት ምን አላቸው አናላይዝ ዳታ ያደርጋሉ አይደንቲፋይ ፓተርን ነክ ዲሲዥን የሚያደርጉ ቴክኖሎጂዎች ናቸው ሁለተኛ ምን ነው ደግሞ ታይፕስ ኦፍ ማሽን ለርኒንግ ምን ናቸው ሶስት አይነት ታይፕ አሉ ሱፐርቫይዝድ ማሽን ለርኒንግ አንሱፐርቫይዝድ ለርኒንግ እና ኢንፎርስመንት ለርኒንግ ምን ናቸው ናቸው ሱፐርቫይዝድ ለርኒንግ ምን ናቸው algorithms learn from labeled data ወይም ደግሞ labeled ከሆነ data ነው learn የሚያደርጉት እነዚህ labeled data ምላቸው trained on labeled data set where input data here is corresponding output ወይም ደግሞ inputu output ጋር integrated የሚሆነ ወይም ደግሞ input data here is output ጋር የሚሆነ ምንለዋለን supervised learning እንላቸዋለን እነዚህ supervised learning goal to learn mapping from input ወደ output learn ያደረግ የምንጠቀምባቸው supervised learning ምንለው ቴክኒክ ነው እንደ ኤግዛምፕል በመናይበት ጊዜ major recognize aspart me filter እና medical diagnosis ምንጠቀምባቸው supervised learning እንላቸዋለን unsupervised learning በመናይበት ጊዜ እነዚህ አልጎሪዝሞች identify pattern እና structure result unlabeled data እነዚህ ስተኛ በመናይበት ጊዜ reinforcement learning ነው እነዚህ ደግሞ አልጎሪዝሞች learn የሚያደርጉት በትሪያል ላይ ኤረር ነው በኢንተራክቲቭ ኤንቫይሮንመንት ጋር ኢንተራክት በማድረግ ሪሲቪንግ ሪዋርድ በማድረግ በራሳቸው በትሪያል ላይ ኤረር ለርን የሚያደርጉት አልጎሪዝሞች ምንላቸዋለን ሪንፎርስመንት ለርኒንግ ለምሳሌ ጌም ፕሌይንግ ሊሆን ይችላል ሮቦት ኮንትሮል ሊሆን ይችላል ሰልፍ ድራይቪንግ ካር ሊሆን ይችላል እነዚህ ሪንፎርስመንት ለርኒንግ ላቸዋለን አድቫንቴጅ ኦፍ ማሽን ለርኒንግ በምናይበት ጊዜ ለአውቶሜትድ ሪፒቲቭ ታስኮችን ፐርፎርም ወይም ደግሞ በራሳቸው አውቶሜት ለማድረግ የሚያገለግሉ በራሳቸው ፐርፎርም ታስኮችን የሚያደርጉ ቴክኖሎጂዎች ናቸው ሁለተኛ ደግሞ ኤክስትራክት ለማድረግ ሂድን የሆኑ ፓተርኖች እና ብቻ በዳታው ላይ ኤክስትራክት ለማድረግ እንጠቀምባቸዋለን ሌላኛው በምናይበት ጊዜ ሪዱስ ማኑዋል ላቦር እና ኦፕቲማይዝ ሪሶርስ ደግሞ አሎኬት ለማድረግ እንጠቀምባቸዋለን ማኑዋል ላቦሩን ደግሞ ሪዱስ የሚያደርጉ ቴክኖሎጂዎች ናቸው ዲስአድቫንቴጅን በምናይበት ጊዜ ዳታ ዲፔንደብል ናቸው ሞዴል ቢያዝ ኤክስፓንዲብሊቲ እና ትራንስፓረንት ናቸው ሴኩሪቲ እና ደግሞ ፕራይቬሲ ኮንሰር ናቸው ዳታ ዲፔንደንሲ በምናይበት ጊዜ በኳሊቲ እና ኳንቲቲ ኦፍ ዳታ ሜጀር ወይም ደግሞ በኳሊቲ እና በኳንቲቲ ኦፍ ዳታ ሪላይ ወይም ደግሞ ዲፔንድ ያደርጋሉ ሞዴል ቢያዝ ናቸው ካን ኢንሄሪት እና አምፕሊፋይ ቢያዝ ለምሳሌ በትሬን ዳታ ጊዜ ቢያዝ በሚኖርበት ሰዓት እነዚህ ማሽን ለርኒንግ ምላቸው ያን ቢያዝንግ ኢንሄሪት ስለሚያደርጉ ሞዴል ቢያዝ ናቸው ኤክስፕሌናብሊቲ እና ትራንስፓረንሲ በምናይበት ጊዜ እነዚህ ማሽን ለርኒንግ ምላቸው ኮምፕሌክስ ሞዴሎችን ዲፊካልት ነው ኢንተርፕሬት እና ትረስ ለማድረግ በጣም ዲፊካልት የሆኑ ቴክኖሎጂዎች ናቸው ሴኩሪቲ እና ፕራይቬሲ ኮንሰርን በምናይበት ጊዜ እነዚህ ማሽን ለርኒንግ ምላቸው ቫሊዩ ሌቨር ወይም ደግሞ ተጠቂነት ለሳይበር አታክ እና ለሚዝሰር ፐርሰናል ዳታ ለማድረግ ማለት ነው አፕሊኬሽን ኤሪያ ኦፍ ማሽን ለርኒንግ በምናይበት ጊዜ ለዚክር ያገለግላሉ ለፍራውድ ዲቴክሽን እና ለናቹራል ለርኒንግ ለፍራውድ ዲቴክሽን እና ለናቹራል ለርኒንግ ፕሮሰሲንግ የሚጠቅሙ ቴክኖሎጂዎች ናቸው ሌላው ማሽን ለርኒንግ ፕሮሰስ በምናይበት ጊዜ ወይም ደግሞ ኬ ስቴፕስ ማሽን ለርኒንግ ፕሮሰስ በምናይበት ጊዜ ፈርስት ስቴፕ በምናይበት ጊዜ ዳታ ኮሌክሽን እና ፕሪፓሬሽን ስቴጅ ነው ዳታ ኮሌክሽን የምንለው ጋዘር ሪላቫንት ዳታውን ጋዘር እናደርጋለን ፕሪፓሬሽን በምናይበት ጊዜ ክሊን እናደርጋቸዋለን ፕሪፕሮሰስ ፎርማት ዳታ ሜክ ሱቴብል እናደርጋቸዋለን ኔክስት ስቴፕ ሞዴል ሴሌክሽን እና ትሬኒንግ ነው ቹዝ አፕሮፕሪየት ማሽን ለርኒንግ አልጎሪዝሞች ወይም ደግሞ ሞዴሎችን ቹዝ እናደርጋለን ክላሲፊኬሽን
ክላስተሪንግ ብለን ሞዴሎችን ሴሌክት ካደረግን በኋላ ኔክስት ስቴጅ የሚሆነው ኢቫሉዌሽን እና ቫሊዴሽን ነው። ኢቫሉዌሽን በምናይበት ጊዜ አሴት ሞዴል ፐርፎርማንስ ላይ ላይክ ፕሬሲ እና ፕሬሲሽኑን አስቴት እናደርጋለን። ኔክስት ስቴጅ ምንድን ነው የሚሆነው? ዲፕሎይመንት እናደርጋቸዋለን ወይም ደግሞ ሞኒተሪንግ እናደርጋቸዋለን። ዲፕሎይመንት በምናደርግበት ጊዜ ኢንተግሬትድ ነው የምናደርጋቸው። ትሬንድ ሞዴሎችን ኢንቱ ወደ ፕሮዳክሽን ኢንቫይሮንመንቱ ኢንተግሬት እናደርጋቸዋለን። አሴ ኮንክሉዥን በምናይበት ጊዜ ማሽን ለርኒንግ ምንላቸው ኢቮሉሽን ለማድረግ ለምሳሌ የተለያዩ ኢንዱስትሪዎችን በፓወርፉል ካፓቢሊቲ ስላላቸው እነዚህ ማሽን ለርኒንግ ምንላቸው revolutionized ወይም ደግሞ ሁሉን ነገር መቀየር የሚችሉ ቴክኖሎጂዎች ናቸው። understanding the limitation of machine learning crucial for the responsive and ethical development አስፈላጊ ነው ማለት ነው። inspecting current capability አሁን እንዳሉት machine learning ምላቸው በጣም involving field ናቸው። creating future advancement እና application ያላቸው ናቸው። ወደፊት በጣም ብዙ ነገሮችን መስራት የሚችሉ ቴክኖሎጂዎች ናቸው። I hope this video is important for you. Thank you very much. Thank you.